የዲሞክራቶች ደጋፊ የነበረው ማርክ ዙከርበርግ ከትራምፕ ጋር ተገናኙ ዙከርበርግ ከ ዱ የካፒቶል አዳራሽ ነውት በኋላ የትራምፕን የፌስቡክና ኢንስታግራም ገጾች ለሁለት ዓመት መዝጋቱ ይታወሳል ሜታ የፌስቡክ መሥራቹ በፍሎሪዳ የትራምፕ መኖሪያ ቤት ተገኝቶ ከተመራቹ ፕሬዝዳንት ጋር ራት መመገቡን አረጋግቷል። ፌስቡክ፣ ኢንስታግራም እና ዋትሳፕን ያጣመረው ሜታ ሃላፊው በፍሎሪዳ በሚገኘው የትራምፕ ቅንጡ መኖሪያ ቤት ማራ ላጎ በመገኘት ከትራምፕ ጋር ራት መመገቡን ኩባንያው አረጋግጠዋል የሜታ ቃል አቀባይ ዙከርበርግ ከትራምፕ የራት ግብዣው እንደደረሰውና ከተመራቹ ፕሬዝዳንት እጩ የካቢኔ አባላት ጋር በመገናኘቱ ምስጋናውን እንደሚያቀርብ ባወጣው መግለጫ ጠቁሟል ኒውዮርክ ታይምስ ግን ከትራምፕ ጋር ለመገናኘት ጥያቄውን ያቀረበው ዙከርበርግ መሆኑን ምንጮቹ ጠቅሶ ዘግቧል የዴሞክራቶች ደጋፊው ማርክ ዘከርበርግ እና ትራምፕ ከጥር 6 አንድ የካፒቶል አዳራሽ ነውት በኋላ ግንኙነታቸው ይበልጥ ሻክሯል ትራምፕ ግጭት የሚቀሰቅሱ መልእክቶችን በፌስቡክና ኢንስታግራም ገጻቸው ላይ አጋርተዋል በሚልም ለሁለት ዓመት ታግደው በ2023 እንደከፈተላቸው የሚታወስ ነው የትራምፕን ድል ተከትሎ የኤለን መስክ ሀብት በ20 ቢሊዮን ዶላር ጨመረ ዙከርበርግ በ2020 የአሜሪካ ፕሬዝዳንታዊ ምርጫ ዴሞክራቶች መራጮች በብዛት ለሚገኙባቸው ተቋማት 400 ሚሊዮን ዶላር ድጋፍ በማድረግ አጋርነቱን አሳይቷል። በምርጫው ባይደን እንዲያሸንፉም ፌስቡክ ትልቅ ሚና መጫወቱን ትራምፕ በተደጋጋሚ ሲወቅሱ ተደምጠዋል ትራምፕ በጥቅምት ወር 2024 ባደረጉት ቃለ ምልልስ ግን ከ35 በላይ ተከታዮችን ያፈሩበትን የፌስቡክ አካውንታቸውን ለሁለት ዓመት የዘጋባቸው ዙከርበርግ ከቀድሞ የተሻለ መሆኑን ተናግረዋል የፍሎሪዳው የራት ግብዣም የሻከረውን ግንኙነት እንዳለ ዘበ ቢነገርም፣ የመከሩባቸው ዝርዝር ጉዳዮች ግን አልተጠቀሱም ተንታኞች ግን ዙከርበርግ ከትራምፕ ጋር ራት ለመመገብ ወደ ፍሎሪዳ ያቀናው የቴክኖሎጂ ተቀናቃኙ ኤለን መስክ በትራምፕ የተሰጠውን ልዩ ስፍራ ለመገዳደር ነው ይላል የሜታው ሥራ አስፈጻሚ እንደ መስክ ሹመት ባያገኝ እንኳን ተመራቹን ፕሬዝዳንት መወዳጀት ዝቅ እያለ ገቢውን ለመታደግ ያግዘዋል የቴስላ እና ኤክስ ሥራ አስፈጻሚው ኤለን መስክ ትራምፕ 47 ኛው የአሜሪካ ፕሬዝዳንት መሆናቸው በተበሰረበት አጠቃላይ ሀብቱ በ20 ቢሊዮን ዶላር ጨምሯል በአንጻሩ የሜታ ሥራ አስፈጻሚው ማርክ ዙከርበርግ ትራምፕ ከተመረጡ ወዲህ ከ37 ቢሊዮን ዶላር በላይ ማጣቱ ተገልጿል ተቃጥን ዓላማዎች ዋነውን ዓላማ አስታሳካ በራሳቸው ጊዜ ስለሚስተካከሉ ዋነኛ ዓላማ ላይ ብቻ ሥራ